ሰላም ሰላም በመላው ዓለም ለምትገኙ ለሀገራችን ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኛ ለኡል እግዚአብሔር የተመሰገነ ይሁን በጣም ደህና ነን። በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን በዚህ ቻናል የተለያዩ አዝናኝ ፕራንኮችን፣ ጭውውቶችን፣ መነባነቦችን፣ ግጥሞችን፣ ዜናዎችን፣ የተለያዩ አይነት ምግብ አሰራሮችን፣ ዲኮሬሽኖችንና የተለያዩ የጌጣጌጥ አሰራሮችን እንዲሁም አገርኛና ዓለም አቀፋዊ ትኩስ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን። ታዲያ ምን ይጠብቃሉ? ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛለን። አሁን በቀጥታ ወደ ቪዲዮአችን እንሂድ። ተከታተሉን። መልካም ቆይታ። Yeah.
እንግዲህ ቤተሰቦቻችን ለዛሬ ዘንላችሁ የመጣ ነው ይህንን ይመስል ነበር። ቪዲዮአችንን ከወደዳችሁት ላይክ ሼር እንዲሁም ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ተሆኑ ዘንድ በአክብሮት እንጋብዛችኋለን። ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እንወዳችኋለን እና ከብራችኋለን። ባይ ባይ።